እንኳ ገድሉ ብዙ ባይነገር አድዋ ላይ ያኔ በፋሽስት ስንወረር ተዋጊ ነበሩ መሰንቆና ክራር ወኔ ጽናት ወልደው አድነዋል አገር። ሀገሬ ጠቢቧ ብዕሩን ካነሳ ክብሯን ከገለጠ ታሪኳን ካወሳ ትውልድን ለነጻነት ለድል ካነሳሳ ከጎናችን ሚቆም አንፈልግም ሌላ በሀበሻ ምድር ኑክሌር ተብላላ። ቴዎድሮስ ሚኒሊክ በላይና አብዲሳ እኒያነ ጃጋማ ከተመደረኩ ኢትዮጵያዊ ሁሉ ትናንቱን ይደግማል በክብር ከፍ ይላል አይጎድልም ከልኩ። እነ ዑመር ሰመትር አሉላና ዘራይ ገረሱና ባልቻ በትውልድ ልብ ሰርጎ ስማቸው ይመክታል የባዳና ባንዳን የእኩይ ዘመቻ። ዘርፈ ብዙ ኪነ ጥበብ ለብሔራዊ ልዕልናና ለሀገር ሉዓላዊነት ስላለው አበርክቶ በኢትዮጵያ በየጊዜው ተፈጠሩ የውጭ ወረራዎችም ሆኑ የውስጥ ባንዳዎችን ሰላም አሳጥቶ ወደ መጡበት በመመለስ የተሰሩ የድል ታሪኮችን መለስ ብሎ መመልከት ብቻ በቂ ነው። የሀገር ህልውና ተጠብቆ በታለፉባቸው መድረኮች ሁሉ ጥበብ ሚናዋ ከፍ ብሎ ታይቷል። ዛሬም ሀገር በውጭም ይሁን በውስጥ ላለችበት አጣብቂኝ አለው ሊሉ ተነስተዋል የኪነ ጥበብ ባለሙያዎቹ። ከሰራዊቱ ጎን መቆማችንና አስፈላጊ ከሆነም ደግሞ ግንባር ድረስ ሄደን ለመዝመት እድሜ፣ ጾታ፣ ሃይማኖት ወይም የፖለቲካ ልዩነት አይገድበንም። እኛ የህዝብ አገልጋዮች ነን። እኛ የህዝብ ልጆች ነን። ስለዚህ ህዝብን ሀገርን የሚነካ ነገር ከመጣ እኛ ቀድመን መገኘት አለብን። አሁንም አርፍደናል። ያረፈድነው ግን መቀበያ ሳጥን ባለመኖሩ ነው ስራችንን የምናቀርብበት። አሁን ተፈጥሮልናልና ይሄንን ነው የጥበብ ባለሙያዎች ወደፊት የምናደርገው። ማንኛውም አርቲስት ብታይቂ የፈለገው እዚህ ጊዜ ርዝግጁ ነው ለሀገሩ፣ ለድንበሩ፣ ለሀገሩ፣ ለነጻነቱ ሁልጊዜ ሬዲ ነው። በኢትዮጵያ የኪነ ጥበብ ታሪክ ውስጥ መከላከያ የነበረውን አበርክቶ ቀላል እንዳልሆነና ከመከላከያው የወጣው የጥበብ ባለሙያም ዛሬም ድረስ አንቱታን ያተረፉ ናቸው በማለት ኪነትና ሰራዊቱ አንድ መሆናቸውን የገለጹት የኢፌድሪ መከላከያ ሚኒስቴር ኢንዶክትሪኔሽን ዳይሬክተር ብርጋዴር ጀነራል አሰፋ ማመጫ ሀገራችን በየዘመኗ የገጠሟትን ፈተና በድል ስትወጣ የኪነ ጥበብ ሚና ጉልህ ነበር ብለዋል። ጀግኖች አባቶቻችን በዛ በከፋ ወቅት በሺዎች ኪሎ ሜትር በግራቸው በሚጓዙበት ይህ ነው የሚባል መሳሪያ ባልታጠቁበት በግራቸው ረጅም ሩቀት ሄደው ሲዋጉ የኪነጥበብ ሰዎች ከጎናቸው ነበሩ። የነሱ መኖር አርበኞቻችን አባቶቻችን በድል የገጠሙት ጦርነት በድል እንዲወጡ በማድረግ ረገድ ትልቅ ሚና ተጫውተዋል። ሀገር በዚህ ከገባችበት ፈተና ለማውጣት የአሁኑ የኪነጥበብ ባለሙያዎች ኢትዮጵያ ለጠላቶቿ በክፉ ለሚመኙት ሁሉ እንዳትንበረከክ በማድረግና ስለ ጀግንነት አርበኝነት በመስበክ ጥበብ የተጫወተችውን የድል ሚና ይደግሙ ዘንድ ጠይቀዋል። እንግዲህ በየዘመናቱ ኢትዮጵያ ፈተና ይገጥማታል ብለናል። ከነዛ ዘመን አንዱ ሊሆን ይችላል ይሄ። ችግሮቿን ግን እንደመረጀው ኢትዮጵያ ልጆቿን ገብራም መስዋዕት ከፍላም ክብሩ አይጠበቃል። በዚህ ትግል ውስጥ በዚህ መስዋዕትነት ውስጥ በዚህ ሀገርን የማስቀጠል ታሪክ ውስጥ ደማቅ ታሪክ ጽፉ ዘንድ አደራላለሁ። አንድ ነፍሱን ለእኔ የሚሰጠውን የመከላከያ ሰራዊት ለመደገፍ ጥሪም ግፊትም አያሻውም ያለን ሙዚቀኛ ጸጋዬ ሸቱ የኪነ ጥበቡ ቤተሰብ በፍላጎቱ ከሰራዊቱ ጎን በመሆን ደጀንነቱን ሊያሳይ እንደሚገባ ጠቅሷል። ነፍስ የሚሰጥን ሰው ካላከበርኩ እኔ ኢትዮጵያ አይደለሁም። ነፍሱን የሚሰጠው ለኔና ለኔ ህብረተሰብ እሱም ቤተሰብ አለ እንደተባለው ልጆች አሉት፣ ሚስት አለው፣ እናት አለው፣ ወገን አለው። እሱ ህይወቱን ለኔ ከሰጠ እኔ የአምስት ደቂቃ ነገር ለመስጠት ማሳሰቢያ ሊሰጠኝ አያስፈልግም። መሆን ነው ያለብኝ ብዬ ነው ማስበው። ስለዚህ የኪነቱ ህብረተሰብ የአርቱ ህብረተሰብ ማሳሰቢያ ተሰጥቶት እየተነሳ የሚሰራ አይደለም ነው የኔ መጀመሪያው መልሴ። ምክንያቱም ፈልጎ ነው የሚሰራው። ለመሆኑ የኪነ ጥበቡ ማህበረሰብ ሚናውን እንዴት ሊወጣ ነው? ምን እቅድስ ይዛቸዋል ስንል ጠይቀናል። መከላከያ ሰራዊቱ ነፍሱን እየከፈለ ነው ያለው። ኢትዮጵያን በአራቱ አቅጣጫ ከተከበበችበት ከበባ ሰብራ እንድትወጣ
አሸናፊ ሆና እንድትወጣ ህይወቱን እየከፈለ ያለ ነው። ስለዚህ እኛ እንደ አርቲስት ደግሞ ስነጥበብ ዓለምን የዓለምን ፖለቲካ ስርዓት እንደሚመራ ሁሉ ያንን በኢትዮጵያችን እኛ አርቲስቶቹ ሰፖርት ማድረግ ግዴታችንም ያንን ለማድረግ ነው አሁን እዚህ ተሰባሰብ ነው። በቀጣይ አቅጣጫዎችን ለይተን መስራት ያለብንን በፕሮግራም ያጭር ጊዜ ፕሮግራም አለ፣ መካከለኛ አለ፣ የረጅም አለ። በዛ ሁኔታ ተግባራዊ እናደርጋለን ማለት ነው። ፍቅር የሚጸንስ ጽናትን የሚወልድ ድልን የሚያሰፋ በሚያስደምም ጭብጡ የሚኩል ከያኒ ባገሬ መሽጠፋ በበዓል ባዘቦት በክረምት በበጋ እንደ ወጥቶ አደሩ ወዳጅ ካደረጉት ብርድና ሐሩሩ እስኪ ደክመው ሳይሆን እስኪ ሞት ለሚተጋው ሁለንተናዊውን ለአገሩ እንደሰጠው እንደ ወጥቶ አደሩ ይሄ የጥበብ ሰው አሻፈረኝ ካለ ከሁሉም በላቀ ብዙን ይችላል። በእንዲህ ያለ ወቅትም ለመጪው ትውልዱ ፈታኙን ተጋፍጦ ውብና ድንቅ አርጎ ሀገሩን ይስላል።